ውድ የሀገራችን ህዝቦች እናንት ያዳም የመልከ ጸዲቅ የዩቶር የነደሸት የነኢተያ ሀገር የርስት ሀገራቸው ልጆች እንደምን ቆያችሁኝ? በዛሬው ፕሮግራማችን እጅጉኑ ያስገረመን እውነት ወደ እናንተ ሁለት እውነቶችን ወደ እናንተ ይዘን ቀርባለን። በመጀመሪያ ደረጃነት ብዙ ትኩረት በተለይ በተላልቅ ሚዲያዎች ላይ ትኩረት እየተሰጠበት ያለውነ ናሳን ጨምሮ በርካቶችን እያስጨነቀ ያለ አንድ እውነት ከፊታችን ዓለማችን ላይ ተጋርጧል። እሳታማ ማለት የአስትሮይድ ስባሪ ምድራችንን በተለይም ሰሜን አሜሪካን ይመታታል ተብሎ ይጠበቃል። ከዚህ በፊት በፈረንጆቹ አዲስ አመት ላይ ምድራችንን በቅርብ ስቷት እንደሚሄድ በተነገረው መሰረት ከመቼውም ጊዜ በላይ በቅርብ ርቀት ስቷት ሊያልፍ ይችላል። ታዲያ አሁን እየወጡ ያሉ ምልከታዎች ደግሞ ምድራችንን ሊጎዳት የሚችል ከባድ አለት ዓለማችንን እንደሚመታት በርካቶች እየተናገሩ ነው። በዚህ አለት ከግማሽ ሚሊዮን በላይ የሚሆን ሰውም ለዓይነ ስውርነት ይጋለጣል እያሉ ነው። ይህም ሐሳብ በባህር ሐሳብ ቀመር ላይ በአባቶቻችን እየተጠቀሰ እንደሆነም በመጀመሪያው ፕሮግራማችን ላይ እንመለከታለን። በሁለተኛው ፕሮግራማችን ላይ ምዕራባውያን ለሺህ ዓመታት የዋሹን ተገለጠ በሚል የኖህ መርከብ ያረፈበት የተራራ ቦታ መታወቁን ተአምር የሚያስብል መረጃ የደረሰንን እውነት ወደ እናንተ ይዘን ቀርባለን። ኖህ በጣና ነበረ። ኖህ የዘመኑ ፍጻሜ እስከሚቀርብ ይኖር የነበረው በአራራት ተራራ ነው። የኖህ መርከብ ሐመር ያረፈችበት ስሙ ሉባር ተራራ ይባላል። 350 ዓመት ከመርከቧ ሳይርቅ ዕለተ ዕረፍቱም ሮብ ግንቦት 2 ቀን መርከቧ በነበረችበት ቦታ በ950 ዓመቱ እንዳረፈ ገድለ አዳም ገጽ 157 እስከ 167 ኩፋሌ 8 እስከ 1 ይጠቅሳሉ። ውድ ሀገሬ ልጆች እነዚህንና ሌሎች በርካታ እውነቶችን በመረጃ አስደግፈን በሁለተኛው ፕሮግራማችን እንመለሳለን። በቀጥታ ወደ መጀመሪያው ፕሮግራማችን እንሸጋግራለን። በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ዘልቃለሁ። ላይክ፣ ሰብስክራይብ፣ ሼር በማድረግ ለብዙዎች ያደርሱ። አብራችሁን ቆዩ። እንዲህ በመጀመሪያው ፕሮግራም ጀምራለሁ። እንደ አውሮፓውያን አቆጣጠር ኤፕሪል 13 2029 ላይ ወይም ደግሞ እንደ ኢትዮጵያውያኖች አቆጣጠር ሚያዝያ 5 2021 ዓመተ ምህረት አፎይስ የተባለ ግዙፍ ድንጋይ ወይም አስትሮይድ ዓለማችንን ሊመታ እንደሚችል ተረጋግጦ ተነግሮ ነበር። ውድ የአሚዲያ ቤተሰቦች እንዲህ ያሉ ጥናቶች ሲረጋገጡ ከዚህ በፊት በፀሐይ ግርዶሽ ላይ እንደተነገረው ያለ ጥናታዊ ማረጋገጫ እንጂ ፈጣሪን መፈታተኛ ትንቢቶች እንዳልሆኑና እውነታ እንደሆኑ ልትገነዘቡ ይገባል። ይህ እሳታማ ማለት የአስትሮይድ ስባሪ ምድራችንን በተለይም ሰሜን አሜሪካን ይመታታል ተብሎ ይጠበቃል። ከዚህ በፊት በፈረንጆች አዲስ አመት ላይ ምድራችንን በቅርብ ርቀት ስቷት እንደሚሄድ በተነገረው መሰረት ከመቼውም ጊዜ በላይ በቅርብ ርቀት ስቷት ሊያልፍ ችሏል። ታዲያ አሁን እየወጡ ያሉ ምልከታዎች ደግሞ ምድራችንን ሊጎዳት የሚችል ይህ ከባድ አለት ዓለማችንን እንደሚመታት በርካቶች እየተናገሩ በሚዲያዎቻቸው እየዘገቡ ነው። የአውሮፓውያን የጥፍር ምርምር ኢኤስኤስ በመለያው 25931 እሳታማ ማለት እውነትም ምድራችንን ሊመታ ከቻለ 2 ቢሊዮን የሚደርስ የዓለማችን ነዋሪ በአንድ ጀንበር ውስጥ ሊጠፉ እንደሚችሉ ተናግሯል። ከግማሽ ቢሊየን በላይ የሚሆኑ ሰዎችም ለዓይነ ስውርነት ይጋለጣሉ ብሏል። በሰው ልጆችና በእንስሳት ላይም አዲስ የቅርጽ አፈጣጠር ወይም ፊዚዮሎጂካል ስትራክቸር ለውጥ፣ ታይተው የማይታወቁ የማዕድን ግኝቶች ሊከሰቱም እንደሚችሉ ተጠቁሟል። ይህ ፍንዳታ በባህረ ሐሳብ ቀመር ላይ በአባቶቻችን የተጠቀሰ ሲሆን ኢትዮጵያን እንደማይነካት ቢገለጽም የቻይናና የአሜሪካ የአውሮፓ የምርምር ጣቢያዎች ግን ከአደጋው ይተርፋሉ የተባሉ ቦታዎችን እስካሁን ይፋ አላደረጉም። ውድ የአሚዲያ አድማጭ ተመልካቾች እግዚአብሔር ኢትዮጵያን ከነዝቦቿ ይጠብቅ እንላለን። በመቀጠል ወደ ሁለተኛው አስገራሚ መረጃ ወደ ያዝንላችሁ እውነት ደግሞ እናልፋለን። አራራት ተራራ ልብ ብላችሁ ተከታተሉ። ለሺህ ዓመታት የዋሹን ተገለጠ። የኖህ መርከብ ያረፈበት የተራራ ቦታ ታወቀ። መረጃው ደርሶናል። ታምር ትሉበታላችሁ። ከባቢሎን ዘመን አስቀድሞ የነበረው ብቸኛው የሰው ልጅ ቋንቋ ግዕዝ የሚገኘው ኢትዮጵያ ቤተክርስቲያን ውስጥ ነው። ጻድቁ አባታችን የሄኖክ የልጅ ልጅ ነው የተቀበረውም ኢትዮጵያ ጎንደር ውስጥ ነው። ወዲላችሁም መረጃ ስላለን አብራችሁን ዘለቁ። ኖህ ራሱንና ልጆቹን ከንፍር ውሃ ያዳነበት መርከቡን ያሳረፈበት ኢትዮጵያ ጣና አካባቢ ከሚገኘው አራራት ተራራ ላይ ነው።
የመጀመሪያው ሰው አዳም የተፈጠረው ከአራት ባሪያት ስጋ ነው። ከነዚህ መካከል ደግሞ የተፈጠረበት እሳት ውሃና ነፋስ የተገኘው ከኢትዮጵያ ምድር ነው። ከዚህም በመነሳት አዳምና ሔዋን ኢትዮጵያውያን ናቸው ማለት እንችላለን። ኖህ ወደ መርከቧ የገባበት ግንቦት 27 ቀን ዕለተ ዓርብ በሁለት ሰዓት ሲሆን የኖህ ዕድሜም 600 ነበረ። ከዚህ ዕለት ጀምሮ እስከ ሚያዝያ 2 ቀን የኖህ ዕድሜ 601 ሊሞላው 1 ወር ከ25 ቀን ሲቀረው ምድር ደረቀች። ሆኖም ኖህ ከመርከብ የወጣበት ዕለት ግንቦት 27 ዕለተ እሁድ ነው ይለዋል። ከተለያዩ መጽሐፍት በመረጃነት የጠቀስናቸውን ከላይ ያለውትን እውነቶች እያብራራን አብረን እንቀጥላለን። ኖህ በጣና ነበረ። ኖህ የዘመኑ ፍጻሜ እስከሚቀርብ ይኖር የነበረው በአራራት ተራራ ነው። የኖህ መርከብ ሐመር ያረፈችበት ስሙ ሉባር ተራራ ይባላል። 350 ዓመት ከመርከቧ ሳይርቅ ዕለተ ዕረፍቱም ሮብ ግንቦት 2 ቀን መርከቧ በነበረችበት ቦታ በ950 ዓመቱ እንዳረፈ ገድለ አዳም ከገጽ 157 እስከ ገጽ 167 ያወራል። እንዲሁም ይህንን በሚያጠናክርም በመጽሐፍ ቅዱስ 81 መጽሐፍ ላይ በ1980ዎቹ ላይ መጽሐፈ ኩፋሌ ላይ ከ8 እስከ 1 ስለዚህ እውነት ይናገራል። እንቀጥላለን። አራራት ተራራ 150 ሜትር ርዝመት አንባ ሊኖረው ግድ ይላል። ምክንያቱም መጽሐፍ ቅዱስ ስለ ሐመር አሰራር የሚነግረን ይህንን ነው። ሌላው አራራት ተራራ ተያያዥነት ያለው ተራራማ ነው። መርከቧ ያረፈችበትና ኖህ ወይን የተከለበት ተራራም ነው። ኖህ አካባቢውን ሳይለቅ ከጥፋት ውሃ በኋላ 350 ዓመት ኖረ፣ የትም አልሄደም። ኖህ ካምን ይዞ ወደ አፍሪካ ምድር ሄደ የሚለው ልብ ወለድ ድርሰት ነው። ይህንንም የጨማመሩትን ታሪክ ለምዕራባውያኑ መልሳችሁ ስጧቸው። መረጃ ይሉን የለ ይሄው መረጃዎችን እያጣቀስን እንደዚህ እንገልጻለን። ሌላው የኖህ መቃብር ከአራራት ተራራ አይርቅም። እርሱም በአሁኗ ጎንደር ከተማ ሲሆን በመቃብሩ ላይ ምንጭ ፈልቆ በርካታ ሰዎች የሚፈወሱበት ነበረ። ሆኖም ፈጣሪ ለኖህ መታሰቢያ የሆነው ዘንድ በቤተ መንግስት አስቦ የኖህ መቃብር ሐውልት እንዲታነጽ ፈቀደም። ይህንን መረጃ ደግሞ ያሬድ ግርማ የጎንደር ታሪክ በ1999 ዓ.ም ከሚለው መጽሐፍ ላይ ወሰድነው ነው። እንቀጥላለን። የኖህ ሚስት እሜቴ አይከል የተቀበረችው ጭልጋ ነው። በዚህም የጭልጋ ዋና ከተማ በስሟ አይከል ተባለች። ጭልጋ የአራራት ተራራ አዋሳኝ መሆኑ እዚህ ጋር በደንብ ይታወቅ። ሉባር የሚባል ከተራሮች መሃል የሚገኘው ጣና እንጂ ከአርመንያው ቦታ የለም። አርመንያ አይደል የሚሉት እናቃለን የሚሉት ነጮች፣ የነጮች የፈጠራ ውሸት ነው አርመንያ የሚሉት። ያልተፈጠረን ታሪክ ሲነግሩን የቆዩት የአራራት ተራራን ታሪክ ለመሻት መሆኑን ግልጽ ይሁን። መጽሐፈ ኩፋሌ 9 ላይ እንደተብራራው ኖህ ለልጆቹ ርስት ሲያከፋፍል ለሴም ጣናንና አባይን ተንተርሶ እስከ ግብፅ ዕጣ እንደወጣለት ይታወቃል። ግብፅ ለመነሻው ቦታ ሰሜን ናት። ግብፅ ለእስያ ምድር ሰሜን አትሆንም። ልብ እያላችሁ ቀጥሩ። አራራት ተራራን ለማየት በባህር ዳር ከተማ ፊት ለፊት ሶስት ዝቅተኛ ተራራዎችን በጣና ሐይቅ ዳርቻ ማየት ይቻላል። ወይንም በዘጌ በኩል ሶስቱ ተራሮች ከስር በኩል አንድ ሆነው ከላይ በኩል ተለያይተው ይታያሉ። መርከቧ ያረፈችበት ቦታ ደልዳላ ሲሆን የመርከቧን ስፋትም መገመት ይቻላል። ወይንም አራራት ተራራ የዩጋንዳ ተክለ ሃይማኖት ቤተ ክርስቲያን ያለበትም ነው። መርከቧ ያረፈችው ከቤተ ክርስቲያኑም ጥግ ነው። ውድ የአገሬ ልጆች፣ እነዚህን የመሳሰሉ መረጃዎችን በቀጣይነት የበለጠውን እያብራራን እንሄዳለን። በተለይ በርካቶች በዚህ ጉዳይ ላይ የተለያዩ እውነቶች አሉን ቢሉም እውነታው ግን ከዚህ አይዘልም። በተለይ በዚህ ጉዳይ ላይ የበለጠ ገብታችሁ እንድትመለከቱት ምንጭ አድርገን እነዚህን መረጃዎች ወደ እናንተ ያቀረብንላችሁን መጽሐፎችን በመቀጠል አቀርባለሁ። የጎንደር ታሪክ ያሬድ ግርማ ኃይሌ በ1999 ዓ.ም በሁለተኛነት ደግሞ የ5000 ዘመን ታሪክ ከኖህ እስከ ኢህአዴግ መጽሐፍ 1 ላይ ፍስሐ ያዜ 2010 ዓ.ም መጽሐፍ ቅዱስ 81 መጽሐፍ በ1980 ዓ.ም በኢትዮጵያ መጽሐፍ ቅዱስ ማህበር የወጣው ገድለ አዳም ማህበረ ቅዱሳን 2008 ዓ.ም የወጣው አኤል ተማክ በጥጋቡ ተፈሪ 2011 ዓ.ም የወጣው ከነዚህ መጽሐፍቶች አጣቅሰን ወደ እናንተ አቅርበናል። ኢትዮጵያዊነት መንፈሳዊነት ነው። ለቅድስት ሀገር የምትኮራ ከሆንክ በቅድስት ሀገርሽ የምትኮሪ ከሆነ የቅዱሳንን ስፍራ የኔ ማንነት ነው የምትሉ ከሆነ ኢትዮጵያውያን በሙሉ በኩራት ይህን ፕሮግራም ሼር አድርጉ፣ ለብዙዎች አድርሱ። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ እስከ ፕሮግራማችን ፍጻሜ አብራችሁን ስለዘለቃችሁ እጅጉን አብዝተን እናመሰግናለን። በርከት ያሉ መረጃዎችንም እስካሁን ባነሳናቸው ጉዳዮች ላይ ጊዜውን ዋጅተን ከዚህ በፊትም እየሰራን ስለነበረ ወደ ኋላም ተመልሳችሁ እንድትመለከቱ እንጋብዛለን። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት በረከት ግዛቸው ከታላቁ ሀገር ኢትዮጵያ ነበረ።
እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክብራትና ክብራን ጤና ይስጥልኝ።